አሸባሪው ህወሓት በሁለቱ ክልሎች ህዝብ መካከለ የፈጠረው ሁከትና ቁርሾ በተቀናጀ መንገድ ተወግዶ ዘመን የተሻገረው የህዝብ ለህዝብ ሁለንተናዊ ተሰስር ተጠናክሮ ይቀጥላል ሲሉ ርዕሰ መስተዳድር ሽመልስ አብዲሳ ገልጸዋል። ይህንን ተሰስር በጸና መሰረት ላይ በማዋቀር የክልሎቹንና የኢትዮጵያውያን ብልጽግና ለማረጋገጥ በትጋት በመስራት የድርሻቸውን እንደሚወጡ ማስታውቀዋል። ከሌሎች የሀገሪቱ ክልሎች ጋር በመሆን የተጀመረውን ሀገራዊ ለውጥ ከዳር ለማድረስ እንደሚረባረቡም ገልጸዋል። ያለፈው 3 ዓመት ኦሮሞና ሶማሌ በይበልጥ አንድ ሆኖ በአንድነት በሀገር ደረጃም እንደ ክልል አብረን በሁሉም ነገር እየሰራን ያለ ነው። ይህንን በከፍተኛ ደረጃ አጠናክረን እንቀጥላለን። ከሌሎች የኢትዮጵያ ክልሎች ጋር በአንድነት ሆነን ኢትዮጵያን ከፍ የማድረግ ስራ እንሰራለን። ይሄ የሚያማቸው እንደ ጁንታ ያሉ ሌላውን ጨቁኖ በሌላ ስም እየማሉ መኖር የለመዱ የውሸት ጋኖች እና ኢትዮጵያን ደግሞ በልካቸው ሰፍቶ መኖር የሚፈልጉ እነዚህ ኃይሎች ናቸው። ይሄንን የሚጠሉት እነሱ ሲጠሉ ይውላሉ ያድራሉ እንጂ የኦሮሞ የሶማሌ አንድነት ይጠነክራል፣ ይለመልማል። የሌሎችም የኢትዮጵያውያን ብሔር ብሔረሰቦች አንድነት በይበልጥ ይጠነክራል። ይህም በማድረግ አገራችንን የሚፈለገው ደረጃ እናደርሳታለን። በተለይ የሁለቱ ክልሎች ህዝቦች ሁለንተናዊ ግንኙነት በአፍሪካ ቀንድ ሀገራችን ያላትን ስፍራ ለማረጋገጥም ወሳኝ ድርሻ ይኖረዋል ነው ያሉት አቶ ሽመልስ። ሶማሌና ኦሮሞ አንድ ህዝብ ነው፣ አንድ ቋንቋ የሚጋራ ጎሳ የሚጋራ አንድ ደም ያለው ህዝብ ነው። ይህንን ፖለቲከኞች የሚሉት ሳይሆን በተጨባጭ መሬት ላይ ያለ ስለሆነ ተፈጥሮ ስለሆነ ይህንን ተፈጥሯዊ ማንነት ማጠንከር፣ በልማት ማስተሳሰር፣ አብሮ መስራት፣ አብሮ መቀየር፣ አንድ ላይ ሆነን ደግሞ ኢትዮጵያን፣ አንድ ላይ ሆነን ምስራቅ አፍሪካን፣ በአጠቃላይ በቀጠና ውስጥ የሚኖርን ኃላፊነት በአግባቡ መወጣት ይጠበቅብናል። ለዚህ የኦሮሚያ ክልላዊ መንግስት ከምንጊዜውም በላይ ዝግጁ ነው። በተመሰረተው የሶማሌ ክልላዊ መንግስት ውስጥ ሁለት አባላቱ በካቢኔ ደረጃ የተካተቱት የኦጋዴን ብሔራዊ ነጻነት አውጪ ተፎካካሪ ፓርቲ ሊቀመንበር አቶ ሪያሊ አህሙድ በክልሉ አዲስ መንግስት በመመስረቱ የተሰማቸውን ደስታ ገልጸዋል። ባለፉት 3 ዓመታት ክልሉ በለውጥ ጎዳና ላይ መሆኑን ጠቅሰው በተለይ በሶማሌና በኦሮሞ ህዝቦች መካከል የነበረው የተጠናከረ ግንኙነት ወደ ቦታው እንዲመለስ መሰራቱ ያስደስታል ብለዋል። የተጀመሩ ለውጦችን ወደ ላቀ ደረጃ ለማድረስ በክልሉ ከተመሰረተው አዲሱ መንግስት ጋር ተባብረው በመስራት ኃላፊነታቸውን እንደሚወጡ አስታውቀዋል። ወሐን ለያህ ወደነ መድሕወይነ ሙስጠፋ ሐምባልዮ ሐምባልዮ ሐምባልዮ። አቶ ሙስጦፊ የክልሉ ርዕሰ መስተዳድር ሆነው በመመረጣቸው ደስ ብሎናል። ከጎንህ ምሁራንንና አማካሪዎችን በማሰባሰብ ጠንክረ መስራት ይጠበቅብሃል። ከለውጡ በፊት የነበሩት መሰናክሎች ዳግም እንዳይከሰቱ ማድረግ የሚቻለው በዚህ መንገድ ነው። በክልሉ የሚንቀሳቀሱ ሌሎች ተፎካካሪ የፖለቲካ ፓርቲዎች አመራሮች በበኩላቸው ከተመሰረተው አዲሱ የክልሉ መንግስት ጋር ተባብረው እንደሚሰሩ አረጋግጠዋል። በጅግጅጋ ከተማ የተካሄደው የሶማሌ ክልላዊ መንግስት ምክር ቤት መስራች ጉባኤ አፈ ጉባኤና ምክትል አፈ ጉባኤ እንዲሁም የክልሉን ርዕሰ መስተዳደር ምክትል ርዕሰ መስተዳደር በመሾም መርሃ ግብሩን አጠናቀቀ።